ኢትዮጵያ አትፈርስም ሐዋርያ ሕነሽም ለተደጋጋሚ ጊዜያት ስለ ኤርትራ ራይወ መልእክት እንዳመጡ ቢታወቅም ዛሬ ግን ለመጀመሪያ ጊዜ ስለ ኢትዮጵያ ያዩትን ራይ እንዲህ በማለት ገልጸውታል። ምሽት 4 ሰዓት ላይ በጸሎት ሳለው ድንገት አንድ ራይ አየው። እሱም የኢትዮጵያ ካርታ ፊት ለፊት ይመጣ። ከላይም አንድ እጅ መጣ ከካርታው ውስጥ ጥቁር ጨርቅ አውጥታ ጣለች። ከዛም ከሩቅ ሲመለከት እይንታቸው ደስ የማይል ፍጥሮች ወደ ካርታው ሲመለከቱ አየው። ይህም የሆነ ሳለ አንድ ነጭ ልብስ የለበሰ መልአክ ከላይ ሆኖ ወደ አይኖቻቸው ጫው ነሰነሰ። በመጨረሻም እግዚአብሔር እንዲህ ሲል ሰማሁት፣ በዚች አገር ላይ ስሜ ተሰይሟልና ጠብቃታለሁ። ስለዚህም አገልጋዮች በትኩረት እንዲሰሩ ንገራቸው። ህዝቤ ከኔ የሆኑትን አገልጋዮች እንዲለይ አይኖቻቸውን ከፍቻለሁ አለኝ። በመቀጠልም እየቆየ መሃል መሃል ላይ በብርቱ ድምጽ ኢትዮጵያ አትፈርስም ኢትዮጵያ አትፈርስም የሚል ድምጽ እሰማ ነበር። ሐዋርያ ሕነሽም ኢትዮጵያ ነሐሴ 2012 ሲዩድን ስቶክሆልም።